ኦኬ ሶ ሌላው የመጨረሻ ጥያቄ ያለኝ ክብሮም ኦሮሞ እንደመሆኔ መጠን ስለ ኦሮሞ ጥያቄ ልጠይቅ ፈልጌ ነበረ። እንግዲህ ባለፈው 27 ዓመት ውስጥ ኦሮሞ ላይ በጣም ትልቅ ትግል ትልቅ በደል ደርሶ ነበረ። እንደዚሁም ኦሮሞ ትግል ላይ ነበር በ27 ዓመት ጊዜ ውስጥ እና ያለው ቅሬታ በህዝብ መሀል ያለው አንደኛው ቅሬታ የዛኔ ኦሮሞ ሲታገል የትግራይ ህዝብ ከጎናችን አልቆመም የሚል ቅሬታ አለ በኦሮሞ ህዝብ መሀል። እና ለዛ ምን አይነት መልስ አለ? አንደኛው ጥያቄ እሱ ነው። ሶስት ጥያቄ ነው አከታትዬ ልጠይቅ የፈለግኩት። ሁለተኛው ጥያቄ ደግሞ አንተ እንደ አንድ የፖለቲካ አባል እንደዚሁም መሪ ባለፈው 3 ዓመት ውስጥ በኦሮሚያ ውስጥ ሲደረግ የነበረውን ትግል እንዴት ታየዋለህ? እንዴትስ ኮምፔር ታደርገዋለህ ከትግራይ ክልል ጋር? ሶስተኛው ደግሞ ጥያቄ ኦሮሞና ትግራይ ኦሮሞና ተጋሮዎች እንዴት አብረው መስራት አለባቸው ወደፊት ብለህ ታስባለህ? በጣም ጥሩ። ምንድነው አሁን ጥሩ ጥያቄዎች ናቸው እነዚህ። የመጨረሻ ጥያቄዎች የመጀመሪያ መሆን ነበረባቸው፣ ያው መፍትሄም ስለሆኑ ማለት ነው። እና ያለፈው 27 ዓመት ያልሽው እንግዲህ 27 ዓመቱ ኢህአደግ ነበረ የሚገዛው ካል ኢህአደግ ከገዛ እዛ ውስጥ የትግራይ ህዝብ ደግሞ ህዝብ የራስ የሆነ ጥያቄ ነበረው። ብዙ ጥያቄዎች ነበሩ ያልተመለሱለት ማለት ነው። የተበደለ ህዝብ ነው የነበረው። በየትኛውም ስታስቲክስ ስናይ፣ በየትኛውም ሪፖርት ስናይ በድህነትም ከኋላ ነው የነበረው። ጭቆናውም እንደዛ ነው። ዲሞክራሲ የሚባል ነገር አልነበረውም። እና አሁን የከፋ መጣበት በህልውናው ጭራሽ በጥይት ተቆላ እንጂ በድህነት የመቆላቱ ነገር ድሮም የነበረ ነው። አዲስ ነገር አይደለም። ስለዚህ በዛን ሰዓት የትግራይ ህዝብ ለራሱ ነፃነት ሳያገኝ ለሌላው ይተርፋል ብለን ማሰብ አንችልም። በጊዜውም ቢሆን ባይሆንም በዛን ጊዜ አሁን እንደዛ የኦሮሞ ህዝብ ይታገላል ብለን አናስብም። እንግዲህ ምንድነው ማድረግ ስንችል የነበረው ብዬ የማስበው ልክ አሁን አንቺ ባለፈው ሰልፍ ላይ እንደተገኘሽ፣ የዲያስፖራ ሰልፍ ላይ ከተጋሩ ወንድሞቻችን ጋራ ያ ትብብር መኖር ነበረበት። ያ ትብብር የአንዱ ጉዳት ለሌላኛው ጉዳት መሆን ነበረበት፣ በሰፊው መኖር ነበረበት። በእርግጥ ነበረ። ለምሳሌ አረና እና ኦፌኮ አንድ ላይ ነበረ የሚሰሩት። እኛም አረና ስለነበር ትልልቅ የአረና መሪዎቻችንም የነበሩ የኦፌኮም አብሮ ነበረ የሚታገሉት፣ አብሮ ነበረ የሚታሰሩት። ችግሩም ህዝቡም አብሮ ነበረ የሚቸገረው። ጥሩ ነገርም ከነበረ አብሮ ነበረ የሚደሰተው፣ አብሮ ነበር የሚሰርቀው። መስረቅም ከሆነ ማለት ባለስልጣናቱ አብሮ ነበረ የሚሰርቁት። ስለዚህ በዛ ሁኔታ የትግራይ ህዝብ የራሱ ጥያቄ እንኳን ያልተመለሰለት ታጋዮች እንኳን የነበረውና በዛ ሁኔታ ነው። ሁለተኛው ደግሞ የኦሮሞ አሁን የ3 ዓመት የተባለው ምንድን ነው? በጣም ከባድ ችግር እንዳለ ነው። ኦሮሞ ህዝብ እንደ ህዝብ ትግሉ በጣም ከባድ እንደሆነ